السلام عليكم ورحمة الله وبركاته. يي يا بشار راديو سامنتاي برنامجنا. السلام عليكم ورحمة الله وبركاته. يي يا بشار راديو سامنتاي برنامجنا. السلام عليكم ورحمة الله وبركاته. يه يا عبشا ريديو سامنتاوي بروغرام. إن للمصلين على سيد المرسلين عشر كرامات، إحداهن صلاة الملك الغفار، والثانية شفاعة النبي المختار، والثالثة الاقتداء بالملائكة الأبرار، والرابعة مخالفة المنافقين والكفار، والخامسة محو الخطايا والأوزار، والسادسة قضاء الحوائج والأوطار، والسابعة تنوير الظواهر والأسرار، والثامنة النجاة من النار، والتاسعة دخول دار القرار، والعشرة سلام العزيز الجبار. كالله ملكتن يتلو يبلا يبونو تمرتو نبي إلهي صلاة يمي أردسو أسر الجلو التنيا دينيال يا مجمرو يا نقصنا يماريون الله مهرت يمانية الدل ولتنيا يمرتو النبي عم ملا جنة وين شفاعتون يمانية الدل سوستنيا تازاجونو ملايكو تفلقي مكتلن الدل عرتنيا كمنافقان ناكا عديان قارتك أرنو يمقومن الدل أمستنيا وكوانجلنا كستات يمتابسن الدل سدستنيا يفلاقوتننا يمنيوتن يمانية الدل سباتنيا يوست أو ينا يوت أو إيمان النت بإيمان برهان يمقنا صفن الدل سمنتنيا كسات نسعي مبال الدل ستنيا يمر جوانا غر جنة يماغني تدل أسرنيا كعشنا فيه النها يالو الله زند دهن النت يماغني الدل ناتو سبحان الله من إن يامار الدلنو الله يوفقا. السلام عليكم ورحمة الله تعالى وبركاته. يتكبرات نيتو دداتو بشارة ديو سامنتاوي برغام تعدامي وشاجل عندما نالاتو عندما سنبتاتو سامنتو سندي تعلفة كلاتو بيالاتو بسلاماتو دي بزايا من قزيم دعاتنو قلا يتكسن اللاتو ليو يدل زرزر مقونا صفني مشاسو بتودادو حبيبات الله بترقاقامي صلوات مورد يتبك بتال. اللهم صلي وسلم وبارك على سيدنا محمد عبدك ونبيك ورسولك وعلى آله وصحبه وسلم. من رجوني أقنينا والحسن والإحسان في الخطب الحسان كتسنية كتاب لينو كبراتنا كبران يه عندما توام ساسوستنيا يا بشارة ديو سامن تاوي ميسانا روح تشنو عند تلمدو بازاري وبروغرامات تشنم تودا جهون مسانا روح تشن هنا تاتشن قوادا إسلامنا كي نتغب كاد ماتوش مدركنا كاملت تلودو تشامبا هلوم بيترا كرم تكتلاتو يميك أربونان بروغرامو بمرات عبراناتو يملكو يوهينا وسادة ما إدا كوستاذيد محبشي غار بغارة بمهنو سكا بروغراماتو في سامي درس عبراتو يملكو يوباك بروت كابزناتوال يه يا بشارة ديو سامنتاوي مزانا الوحشنا يا رحمن يا رحمن مزدالفة ونفاكنا حرامنا ما تعينا يا رحمن يا رحمن مزدالفة يا رحمنا يا رحمنا مزدلفة ونفاقنا حرامنا ما تعينا يا رحمنا يا رحمنا مزدلفة ونفاقنا حرامنا ما تعينا لجمره بسوس ما برحمن وبرحمة صلواته سلامه يوراد بوت مكرمة يا رحمن يا رحمن مزدلفة ونفاقنا حرامنا ما تعينا يهون به بذو الحجة يا إلهي بلا النجا أوصل لنا ينيان حجا عسد تتام بفرجا يا رحمن يا رحمن مزدلفة ونفاقنا حرامنا ما تعينا نبي الله أدمنا هوا قرا قتاجنا تقطنا بصفاتو أتوتاك وكجنة يا رحمن يا رحمن مزدلفة ونفاقنا حرامنا
ወረዳቸው መሬት ላይ ሐዋና አዳምን ሲለያይ መጀመሪያ ነው ሲለያቸው ናፍቆቱ በጣም ገደላቸው ያ ረህማን ሙዘሊፋው ናፈቀነ ሐረሙን ማሳየነ አረፉና አዳም ሕንድ ሐዋን ጅዳ ማስወረደ ውሳኔው ነው የሰመደ ይፈጸማል የሱ ፍርድ ያ ረህማን ሙዘሊፋው ናፈቀነ ሐረሙን ማሳየነ እንዳይመስልስ ያወርዳቸው ከላይ ሁኖ ለቀቃቸው በቁድራው ነው የኛ ጌታ አይፈልግም ወደ ቦታ ያ ረህማን ሙዘሊፋው ናፈቀነ ሐረሙን ማሳየነ ተለያይተው ብዙ አመት ተቃጠሉ በናፍቆት ያንዳቸው ደም ስላንዳቸው በዚያ ርቀት ተሰማው ያ ረህማን ሙዘሊፋው ናፈቀነ ሐረሙን ማሳየነ ጌታችን ቃዲር ሲፈቅደው አገናኛቸው ባረፋው አረፍተን ያሉ ሚሰወም አረፍቲኒ ሲል ነቢ አደም ያ ረህማን ሙዘሊፋው ናፈቀነ ሐረሙን ማሳየነ አደሩና ሙዝደሊፋ ውቁፍ አርገው በዓረፋ ቤቱን ደግሞ ጠወፉት ሳይሰራ ባለበት ያ ረህማን ሙዝደሊፋው ናፈቀነ ሐረሙን ማሳየነ ከሐጁ ላይ በጥቂቱ ይሄውና መሰረቱ የቀረውን እንጨምረ ይርዳንና ያኸፈረ ያ ረህማን ሙዝደሊፋው ናፈቀነ ሐረሙን ማሳየነ ነቢያችን ኢብራሂም ታዘዙና ከረሒም ሚስትህን ሚዳ ጣለ ከልጇ ጋር ከእስማዒል ያ ረህማን ሙዝደሊፋው ናፈቀነ ሐረሙን ማሳየነ የአኺራ ስንቅ ለመሰነቅ ተቅዋ ወይም አላህን መፍራት የግድ ይላል። ተቅዋ ደግሞ ያለ ዒልም ፈጽሞ ሊገኝ አይችልም። ዒልምንም ከመሻይኾቻችን አንደበት እንጂ አይገኝም። ተከታይ ፕሮግራማችን መልካም መኗኗርን ርዕሱ ያደረገ ድርስ ሲሆን ድርሱን የሚሰጡንም ተወዳጁ ሼኻችን ዶክተር ሼኽ አቡበክር ሱሌማን ናቸው። ይህን የአኺራ ወሳኝ ስንቃችንን በጥሞና ልናደምጠውና ልንሰነቀው ዘንድ እነሆ የአየር ሰዓቱን ለቀናል። ክምነታችን ጓዳ አሁን ይጀምራል። አብራችሁን ቆዩ። ከምነታችን ጓዳ በዚህ ዝግጅት በተለያዩ እስሞች ዙሪያ የተሰናዱ እስላማዊ ዕውቀቶችን የምንገበይበት ልዩ ፕሮግራም ነው። ከምነታችን ጓዳ الحمد لله رب العالمين وصلى الله وسلم على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. يقول رسول الله صلى الله عليه وسلم كل سلامة من الناس عليه صدقة كل يوم تطلع فيه الشمس تعدل بين اثنين الصدقة وتعين الرجل في دابته فتحمله عليها أو ترفع له عليها متاعه صدقة والكلمة الطيبة صدقة وتميط الأذى عن الطريق صدقة ودنا يتكبراتشوه واندموشينا هاتوشي تسوش قار بمن ملكو تعامل مادرق اللبن انديتنا ومن وانواري اللبن يميلون نبياتنا عليه الصلاة والسلام بثلاي من قلوش تسوش قار بملكان ملكون دمنور كسكسايرا قولنا ከሰውሽ ጋር በመልካም መልኩ ለመኖር ተحسن الخلق መልካም ስነ ምግባር ጥሩ ባህሪ ያስፈልጋል። ጥሩ ስነ ምግባር ያለው ሰው
በጣም መጥፎ ከሚባሉ ሰዎች ጋር እንኳን በመልካም መልኩ ሊኖር ይችላል። ነብያችን ሙሐመድ አለይሂ ሰላቱ ወሰለም ቡኻሪ ባስተላለፉልን ሐዲስ ምን ይላሉ? كل سلامة من الناس عليه صدقة كل يوم تطلع فيه الشمس. فهاي بمتوت عبت كان هولو لاي إيان لاندو سو لمجد أتميو هولو صدقة يتبك بتال صدقة مادرك يتبك بتال لالو يسو لج بسونة لاي سوسمتو سلسا مجد أتميو تشالوك سوسمتو سلسا مجد أتميو سونة لاي جنيالو ለእያንዳንዱ መሳሰል ለእያንዳንዱ መገጣጠሚያ ሰደቃ ሊያድርግ ይገባል መልካም ነገር ነውና ታዲያ ለእያንዳንዱ መገጣጠሚያ ሰደቃ በገንዘብ ብንሰጥ አንችልምና ነብያችን አለይሂ ሰላቱ ወሰላም በዚሁ ለሰዎች ጥሩ እንድንሆንና በመልካም መልኩ ከሰዎች ጋር እንድንኖር ይሄን በማድረጋችን ደግሞ ለአታላችን الله تعالى لستن صوص متوس لسان لقطة ميوت صدقها عند الرجل عند الميكوتر اللي نقرون من قالوا تعديل بين اثنين صدقة ولسووش تسكيب ما هكذا تنفرد لن أستارك أن أسماما إهن نقر لن اسمام ما بس على شان منا اسكي فردان بلو ودا أنت زار كمتو من النسات شون ساتي لهولتهم بعدل بفتن كفرد كلاتشو ይህ ራሱ ሰደቃ ነው አሉ ነብያችን ሰለላሁ ዐለይሂ ወሰለም። ለማንም ሳታዳላ አላህ ሱብሃነሁ ወተዓላ በነገረ መልኩ ራሳቸው ላይ እንኳን ቢሆኑ ወለው አላ አንፉሲሂም ያኒ ራሱ ላይ እንኳን ቢሆን ሰውየው ዓዲል ይሆናል። እኔ ስለሆንኩኝ ራሴን አስበልጬ ሌላውን ጨቁኜ ሳይሆን እንማ ለማንኛውም ሰው ዓድል ያለበት ፍርድ ፍትህ የተሟላበትን ፍርድ መስጠት ይሄ ራሱ ሰደቃ ነው ይላሉ ነብያችን ሰለላሁ ዐለይሂ ወሰለም። ለምሳሌ አንዳንድ ሰዎችን ለማስታረቅ ይሄዳሉ ወይ አንደኛው የበለጠ ቅርብ ጓደኛቸው ወይም ቅርብ ዘመዳቸው ሊሆን ይችላል። ያንን አይተው ወደሱ የማድላት ሁኔታ ይታያል። ብዙ ጊዜ የሚታይ ነው በሰዎች መሐከል። ይህ ግን ሸሪዓችን ላይ እጅግ የተወገዘ ተግባር ነው። ዝምድናን ወይም ቀረቤታን ወይም ጓደኝነትን በማየት ለአንዱ ማዳላት ሌላው ላይ መፍረድ ትክክለኛ ባልሆነ ፍርደ ገምድል ሆኖ መገኘት ይሄ ዲናችን የሚያወግዘው ትልቅ ወንጀል ነው። ታዲያ ከዚህ ወንጀል ጠርቶ አንድ ሰው ሁለት ሰዎችን ካስማማና በሁለት ሰዎች መካከል ዓድል ፍትህ በተሞላበት መልኩ ከፈረደ ይህ ፍርዱ ራሱ ሁለቱን ሰዎች ለትክክለኛ ፍርድ ማስማማቱ صدقهنا ولو نبيتين صلى الله عليه وسلم ليلان يودقمو وتعين الرجل في دابته فتحمله عليها او ترفع له عليها متاعه صدقه عند سو يميقلبو انتسى لي فرس لي وين بقلو لي وين قمل لي موطات دي كبدونا فزيا يعني سو اقزهو زيادة ابا لي زيام انتسى لي انديوت اتردهو وين دمو ترفع له عليها متاعه اقاون بميچن بساعات يميچان مچانيا ماغواغوازان ساوش لاي اقاون سيچن انتم اغزه وين دمو انت انسته تچانكلت وين مسواسو انساو لاي ديوطا كاغزكو يهن صدقهنا والو نبياتين صلى الله عليه وسلم زاري تاكسي استونن ሰዎች ትልቅ ሰዎች ለምሳሌ ወደ ታክሲ ውስጥ መግባት ቢከብዳቸውና እኛ እጃቸውን ይዘን ይፈቀድልን ከሆነ እጃቸውን መንካት ወንዶች ወንዶችን ሴቶች ሴቶችን እጃቸውን ይዘን ወደ መኪናው እንዲወጡ ብናረጋቸው ይሄ ራሱ ሰደቃ ነው። ለምን አገዝናቸው ማለት ነው። ወይም ደግሞ እስኪ አጫጭነኝ ብሎ መኪናው ላይ እቃ እየጫነ ያለ እኛ መተን አግዘነው እቃን ብንጭንለት ከዚሁ ጋር ተመሳሳይነት ያለው አንድ ሰው እቃ ሊሸከም ፈልጎ ብቻውን አንስቶ መሸከም ስለማይችል አግዘኝና አሸክመኝ ይላል። ያን ነገር አንስተን ብናሸክመው ሰደቃ ነው። ይሄ ራሱ አላሁ ተዓላ ዘንድ ትልቅ አጅር የምናገኝበት ነገር ነው። እንዲሁም በሰዎች መካከልም መልካም የሆነ ተዓሙል ፍቅርና ውዴታን የሚጨምር ተዓሙል ነው። ሌላኛው ደግሞ ወልከሊመቱ ጠይበቱ ሰደቃ መልካም ንግግር
ሰደቃህ ነው አሉ። አንድ ሰው ከሰዎች ጋር ሲነጋገር ለስላሳ በሆነ አንደበት በጥሩ ቃላት ሰዎችን የሚያናግር ከሆነ ይሄ ራሱ እንደ ሰደቃህ ይቆጠርለታል። ሲያናግሩት ጥሩ መልስ ይመልስ፣ ለስለስ ባለ ቃላት መልስ ቢሰጥ፣ ወይም ደግሞ ሰዎች ልብ ውስጥ ደስታን የሚከት ቃላትን ቢያናግራቸው ቡሽራ የምስራች ደስታን ቢሰጥ፣ ሰዎችን በጥሩ መልኩ ሰዎችን አስደሳች የሆነ ንግግር ቢናገር ይሄ ራሱ ሰደቃ ነው አሉ። አንዳንድ ሰው ጥያቄ ጠይቆ በቀጥታ ጥሩ መልስ መመለስ እየቻለ ገልብጦ ለምን እንዲህ አልከኝ የሚላለ መልሱን መመለስ እየቻለ በጥሩ አንደበት ይመልስ አጅር የሚያገኝበት ሆኖ ሳለ ለምን ጠይቀኛለህ የሚላለ፣ ወይም ደግሞ በሌላ ጠመም አድርጎ ይመልሳለ። እንዲህ አይነቱ አጅር ያሳጣል። የዚያን ሰው ቀልብ ደግሞ የሚወጋ ከሆነ ደግሞ ክልክል ነው። ስለዚህ ነብያችን ግን አለይሂ ሰላቱ ወሰላም ከሰዎች ጋር እንዴት እንደምንኖር በመልካም መልኩ እንድንኖር ቁልፍ የሆኑ ነገሮችን ሲጠቅሱልን ወልከሊመቱ ጠይበቱ ሰደቃ፣ ጥሩ ንግግር መልካም ንግግር ሰደቃ ነው። ይሄ ራሱ ዛሬ በገንዘብ የ360 መገጣጠሚያውን የአካላቱን ሰደቃ ልፍጥ ቢል የማይችለውን በእንዲህ አይነት መልካም ስራዎች ሰደቃህ እንዳደረገ ይቆጠርለታል አሉ። ከዚያስ ምን አሉ? ወቱሚጡ ልአዛ አን ጠሪቅ ሰደቃ፣ ከመንገድ ላይ ሰዎችን የሚያስቸግሩ ነገሮችን አዛ የሚያረጉ ነገሮችን ከመንገድ ላይ ማስወገድህ ራሱ ሰደቃህ ነው አሉ። ለምሳሌ የሙዝ ልጣጭ መንገድ ላይ ብናይ ሰዎች ያንን ነገር ረግጠው ተንሸራተው ወድቀው ሊጎዱ ስለሚችሉ ያንን ነገር አንስተን ከመንገድ ዳር ላይ ብንጥለው ሰዎች የማያገኙት ቦታ ሰው የማይረግጠው ቦታ ብናረገው፣ ወይም ደግሞ የሚያደናቅፍ ድንጋይ መንገድ ላይ ብናገኝ ድንጋዩን ከመንገድ ብናነሳው፣ ወይም ደግሞ አስፋልት ላይ ድንጋይ ብናይ ያ ድንጋይ መኪና ከሄደበት ተፈናጥሮ ሰው ይጎዳል ብለን ምንሰራ ከሆነ ሰውን አዛ እንዳያረግ ወደ መንገድ ዳር ብናስጠጋው፣ ወይም መንገድ ላይ የሄድን እሾክ ብናይ ልጆችን ሰዎችን አዛ ሊያረግ ይችላል ብለን ካሰብን ከዚያ መንገድ ላይ ያንን እሾክ አንስተን ወደ ዳር ብናረገው፣ አንዳንድ ዛፎች ጫፋቸው ወጥቶ ሰዎችን አይን ሊያጠፉ ይችላሉ፣ አዛ ሊያረጉ ይችላሉ፣ ሊወጉ ይችላሉ፣ እነዚያን ብናስተካክላቸው ከመንገድ ላይ ብናነሳቸው ይሄ ራሱ ሰደቃ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዚህ ከነቢያችን ዐለይሂ ሰላቱ ወሰላም ሐዲስ የምንረዳው አንድ እስልምና በእንዲህ አይነት ነገሮች ላይ ኢህቲማም እንደሚያደርግ ትኩረት እንደሚሰጥ፣ ማለትም ከሰዎች ጋር በምን መልኩ መኖር አለብን፣ ከሰዎች ጋር በመልካም መልኩ እንድንኖር ቁልፍ የሆኑ ሚናዎች ጉዳዮች ምን ምንድናቸው የሚለውን ገልጾ፣ በዚህ ጥሩ ስራችን ደግሞ አላሁ ስብሓነሁ ወተዓላ ዘንድም አጅር የምናገኝበት፣ በዚያው ደግሞ ለአካላቶቻችን አላህ ለሰጠን 360 መገጣጠሚያ ሰደቃህ የሚሆን ነገር እንደሆነ ነቢያችን ዓለይሂ ሰላቱ ወሰላም በዚህ ሐዲስ ላይ ያብራራሉ። ከመጀመሪያ ጀምሮ ስናየው ማንኛውም ሰው በህይወቱ ላይ የሚያጋጥመው ነገር አለ። እኛ ሰዎችን መርዳታችን ብቻ ሳይሆን የሰዎችን እርዳታ የምንፈልግበት ደግሞ ጊዜ አለ። ማንኛውም ሰው ብቻውን ተብቃቅቶ አይኖርም። የሆነ ጊዜ የሰው እገዛና የሰው እርዳታን ይፈልጋል። እኛ ሰዎችን እገዛ በሚፈልጉበትና እርዳታ በሚሹበት ሰዓት ካገዝናቸውና ከረዳናቸው በጥቃቅን ነገሮች ሊሆኑ ይችላሉ። እስኪያግዘኝ ብሎ እስኪጠይቀን መጠበቅ ሳይሆን ከራስ ተነሳሽነት ከኛው ተነሳስተን ሊላህ ብለን እንዲያመሰግነን ወይም ደረሰልኝ ረዳኝ ያለሱ አጋዥ የለኝም እሱ ነው ለኔ የሚደርስልኝ የሚልን ነገር እንዲለን ሳይሆን ከአላህ ሱብሓነሁ ወተዓላ አጅርን ፈልገን የአላህን ውዴታ ፈልገን ይህንን የነቢያችንን ሰለላሁ ዐለይሂ ወሰለም ሐዲስ አስታውሰን ሰዎችን ለመርዳት ከራስ ተነሳሽነት የምንሰራ ከሆነ እጅግ በጣም ትልቅ የሆነ አጅር እናገኛለን። ቅድም እንደጠቀስኩት ከሰዎች ጋር በመልካም መልኩ ለመኗኗር መልካም ስነ ምግባር ያስፈልጋል። መልካም ስነ ምግባር ማለት ደግሞ ሶስት ነገሮች ሲሆኑ ከሶስቱ አንዱ አልኢህሳኑ ኢለናስ ነው።
ለሰዎች መልካምን ነገር ማድረግ ለሰዎች መልካምን ስናረግ የሰዎችን መልካም ጠብቀን መሆን የለበትም ይሄን ማለክ እንደ ንግድ ነው የተያዘው እንደ ሽያጭ ሰጥቶ መቀበል ይሆናል ከአላህ አጅር የሚፈልግ ሰው ሰዎች ኢህሳን ቢያረጉለትም ባያደርጉለትም እሱ ግን መልካም ነገር መስራትን አያቋርጥም እኔ ሰው ተቸግሮ ከረዳሁት ያ ሰው የችግሬ ጊዜ ይደርስልኛል ብዬ አስቤ ከሆነ ይሄን ያረኩት ለጥቅም ይስል ያረኩት እንጂ አኺራዊ ጥቅም ፈልጌበት አይደለም ዱንያዊ ጥቅም ፈልጌበት ነው እና ለሰዎች ወዳጅነትን የሚያጠናክሩት ሰዎችን የሚያግዙት ወይም ደግሞ ሰዎች ጋር እየመጡ ዚያራዎችን የሚያረጉት ከሰዎች ጋር በመልካም መልኩ ተዓሙል የሚያረጉት ለችግሬ ይደርስልኛል ሰዎች ያስፈልጉኛል ብለው ነው ይሄማ ከሆነ ዱንያዊ ጥቅም ፈልጎበት ነው ለአላህ ብሎ ግን ነብያችን ሰለላሁ ዐለይሂ ወሰለም ያዘዙትንና ያስተማሩትን በመልካምነቱ የገለጹትን ስራ ሚሰራ ከሆነ ሰዎች አዩለትም አላዩለትም ሰዎች ያንን በመልካም መልኩ ቆጠሩለትም አልቆጠሩለትም ሰዎች እንደሱ ጥሩ ሰሩለትም አልሰሩለትም ኢህሳን መስራቱን መልካም ማድረጉን አያቋርጠውም አይተውም ለምን ከአላሁ ስብሓነሁ ወተዓላ የሚገኘው አጅር አይቀንስምና በእኽላስ እስከሰራ ድረስ ሊላህ ብሎ የሰራ ሰው ከሰዎች ጋር በመልካም መልኩ ለአላህ ብሎ ተዓሙል የሚያደርግ ሰው ከአላህ የሚያገኘው አጅር ምንም አይጎድልም እነዚያ ሰዎች እንኳን በመልካም መልኩ ተዓሙል ባያረጉለትም ናም እኛ ለአላህ ብለን እስከሰራን ድረስ ደግሞ አላሁ ስብሓነሁ ወተዓላ በእኛና በሰዎች መካከል ያለውን አላቃ ጥሩ እንዲሆን መልካም እንዲሆን ደግሞ ያደርግልናል ኢህሳን ስናረግ ሰዎች ኢህሳን ለማድረግ ይገፋፋሉ ይነሳሳሉ ያንን ጠብቀን ግን ማድረግ የለብንም ምን ጠብቀው ከአላህ የሚገኘውን አጅር ነው ይሄ ሐዲስ በውስጡ ብዙ ቁም ነገሮችን ይዟል ሰምተው ከሚሰሩበት አላህ ያድርገን ወሰላሙ አለይኩም ወራህመቱላሂ ወበረካቱ يا حبيبي يا حبيبي انتو يا زيني انتو يا زيني يا حبيبي ارسل صلاة ودسو اي امر لن يمكني يا حبيبي يا حبيبي يا حبيبي انتو يا زيني انتو يا زيني يا حبيبي ارسل صلاة ودسو اي امر لن يمكني يا حبيبي يا حبيبي يا حبيبي انتو يا زيني انتو يا زيني ارسل صلاة ودسو اي امر لن يمكني يا حبيبي يا حبيبي يا حبيبي انتو يا زيني انتو يا زيني يا حبيبي ارسل صلاة ودسو اي امر لن يمكني يا حبيبي بس مول جمر والله بنيا جتا يا حبيبي زيني يني ستن ادرقو اينكا يا حبيبي بقالن بمتا يرس دلتا يا حبيبي ሁላችን ጌታ የኛ ረቢ ያ ሀቢቢ አንቱ ያ ዘይኔ አንቱ ያ ዘይኔ ያ ሀቢቢ ተሶታራ ወድሶ አያምር ለኝም ከኔ ያ ሀቢቢ ፍቅርዬ ውድዬ ያ ኸይራት ላዬ ያ ሀቢቢ አንቱን የሚመስል የለም ያ ዘይኔ ያ ሀቢቢ በላሽ ከንብረቴ ከሩህ ከገላዬ ያ ሀቢቢ የኔ እጣ ፋንታ ማሬ ወለላ እስልምና ዘመን ተሻጋሪና እስከ የውመል ቂያማ ሳይዛነፍ ሳይሽራረፍ የሚቀጥል ድንቅ እምነት ነው። ይህ ዘመን ተሻጋሪ አስተምሮትን ታሪያ የመስኩ ጠቢባን በተለያዩ የማስተማሪያ ዘዴዎች ለሰው ዘር በሙሉ ያስተላልፉታል። ተውራትና ቁርአን ተከታዩ መሰናዷችን እስልምና ኪነጥበብ ነው። በድጋሚ አብራችሁ እንድትቆዩ ጋበዝናችሁ። እስልምና ኪነጥበብ
ኢስላምና ኪነ ጥበብ። በዚህ ዝግጅታችን ከፕሮግራሙ አዘጋጆችና ከአድማጮች የተዘጋጁ የተለያዩ ኢስላማዊ ወጎች፣ መጣጥፎችና ግጥሞችን የምናቀርብበት ልዩ መሰናዶ ነው። ኢስላምና ኪነ ጥበብ። قال أحدهم: يا صديقي، إن رأيتني على معصية أو غير حق فانصحني وأرشدني، لا تخشى مضايقتي، أضيق يوما في الدنيا ولا أضيق دهرا في الآخرة. كرقاق سوچ مكاكلان دون ديلالو قدن يا إخوي በወንጀል ላይ ወይም ከእውነት በተቃራኒ ሆኜ ካየኸኝ ምከረኝ፣ አስተካክለኝም። ይጨናነቃል ብለህ አትፍራ። አኺራ ላይ ለዘመናት ከምጨናነቅ በዱንያ ላይ ጥቂት ጊዜ ብጨናነቅ ይሻለኛል። قال احد الصالحين: عجبت للناس يحذرون من بعض الطعام ولا يحذرون من الذنوب مخافة النار. كدقاق سوچ مكاكلان دون ديلالو يسوچ نگري گرمينيال انداند مقبوچن كمم مقبي تنككالو بساتن فرتوغن كون جلائي تنككوم. قال محمد بن محمد: إذا شئت أن تحيا سعيدا وتنجو في الحساب فلا تصاحب سوى الأخيار واصرف حياتك في مدارسة العلوم. محمد بن محمد بمطال متاو قدسة انده لالو كمربرا نسعهن هنا بسقى لمنور كفلك ملكا مسوتش ننجي قدنيا التدرج هيو زهنم بعلم تنات لاي أولو. سبحان الله. قال الشيخ عبد الله الهرري رحمه الله: لا يكمل دين المرء إلا بالصبر والثبات. تلقى الشيخ عبد الله الهرري رحمه الله انديه لالو ياند سودين ملواي هونم بتقدستنا بثناك لاي بهوننجي. سبحان الله. قال النبي صلى الله عليه وسلم: سيأتي على أمتي زمان يحبون الخمس وينسون الخمس، يحبون الدنيا وينسون الآخرة، ويحبون الحياة وينسون الموت، ويحبون القصور وينسون القبور، ويحبون المال وينسون الحساب، ويحبون الخلق وينسون الخالق. رسول صلى الله عليه وسلم بتكبروا حديثة شو اندحالون بأمة السلاي أمس نقار ودو أمس نقار من يراس بسيزي مدال دنيا يودنا أخيرا يرسالون حياة يودنا موتا يرسالون فوق مجنبات يودنا قبر يرسالون كمساب يودالو حساب يرسالون فطر يودنا فتار يرسالون. قال أبو بكر الصديق رضي الله عنه: إن إبليس قائم أمامك، والنفس عن يمينك، والهواء عن يسارك، والدنيا عن خلفك، والعضاء عن حولك، والجبار فوقك، يعني بالقدرة لا بالمكان. فإبليس لعنه الله يدعوك إلى ترك الدين، والنفس تدعوك إلى المعصية، والهوى يدعوك إلى الشهوة، والدنيا تدعوك إلى اختيارها على الآخرة، والعضاء تدعوك إلى الذنوب، والجبار يدعوك إلى الجنة والمغفرة. قال الله تعالى: والله يدعو إلى الجنة والمغفرة. فمن أجاب إبليس ذهب عنه الدين، ومن أجاب النفس ذهب عنه الروح،
ومن أجاب الهوى ذهب عينه الأقل، ومن أجاب الدنيا ذهبت عينه الآخرة، ومن أجاب العباء ذهبت عينه الجنة، ومن أجاب الله تعالى ذهبت عينه السيئات ونال جميع الخيرات. ألاك الصحابة أبو بكر الصديق رضي الله عنه أن يسيروا تناقرال إبليس كفت لفته نفسية فكنيه لب ولده فكره دنيا بستجربة سونته بزريه كي تهدد مكبليه يعني ببو تاسيهن بقدره وكأنت بلينهم يا الله هركمان برسولا يردنا إبليس دينها نمدتو نفسية ودوانجال لب ولده ودسميت دنيا كأخيرا تفضل لقات سونته دمو ودوانجال كتاه ودى جنة ودى مغفرة يدارها. الله تعالى بالقرآن عندك اللسو الله ودى جنة ودى محطة يدارها. إبليس أريتك أبدالا دين كرسط وكدبت ينفسيون أريتك أبدالا دقمو أروح كرسط وكدت مالتن ودى وانزل بمازن بلو تفا يلب ولدن أريتك أبدالا دقمو أقل كرسط وكدت يدنيا أريتك أبدالا أخيرا كرسط راكت يسونة أريد تقبل جنة كالسراقة يا الله أريد تقبل دك مو وانزل كالسطور قد الشلات ملكا ملكا روشن دم الواقعين. قال عمر رضي الله عنه البحر أربعة، الهوى بحر الذنوب، والنفس بحر الشهوات، والموت بحر الأعمار، والقبور بحر الندامات. سيدنا عمر رضي الله عنه انتحاله بحر أراد تناسو لب ولده في بحر نفس يسمي بحر موت يسرى بحر سهون قبر تاك موينة ما بحرنا. سبحان الله. سلام عليكم يا شمس المدينة، سلام عليكم يا شمس المدينة، حبيبي مصطفى وسعد المدينة. سلام عليكم يا شمس المدينة، سلام عليكم يا شمس المدينة، حبيبي مصطفى وسعد المدينة. سلام عليكم يا شمس المدينة، سلام عليكم يا شمس المدينة، حبيبي مصطفى وسعد المدينة. سلام عليكم شمس المدينة، سلام عليكم يا شمس المدينة، حبيبي مصطفى وسعد المدينة. باسم الكريم بيجي وسعد المدينة، نرضاك حضره وسعد المدينة، وسعد المدينة، حبيبي ديني وسعد المدينة، وها مجتبعه سلام عليكم يا شمس المدينة، سلام عليكم يا شمس المدينة، حبيبي مصطفى وسلم مدينة. يسلم صلاة سلام وسلم مدينة، أمان رحمة وسلم مدينة، أسجبون يا بزار وسلم مدينة، وكنا فترة وسلم مدينة. من المفتا بكم بلالت العلمات ازنات ونظمات تتح، حبيبي مصطفى وسلم مدينة، سلام عليكم يا شمس المدينة، سلام عليكم يا شمس المدينة، حبيبي مصطفى وسلم مدينة. عند عليم قالوا وسلم مدينة، من قفى ولي وسلم مدينة، من نشو يتفى وسلم مدينة، لكن سمعي فاتي زاهدو وسلم مدينة، وفيان الثوري وسلم مدينة، وعيوتم بادنجا وسلم مدينة، صلوا بمن قرلاي وسلم مدينة. سلام عليكم يا شمس المدينة، سلام عليكم يا شمس المدينة، حبيبي مصطفى وسلم مدينة. يا قدامي نجا وسلم مدينة، نقوز بقدر يا ميغمك التاج وسلم مدينة، حيو تأمر وسلم مدينة، لكلبة ماما يمتناكر لمحب يتماك وتتكامر، حبيبي مصطفى وسلم مدينة. سلام عليكم يا شمس المدينة، سلام عليكم يا شمس المدينة، حبيبي مصطفى وسلم مدينة. يت
የተወደዳችሁና የተከበራችሁ አድማጮቻችን በመከታተል ላይ የምትገኙት የአበሻ እስላሚክ ሬዲዮ ክፍል 153ኛ ሳምንታዊ ፕሮግራማችንን ነው። አሁን ደግሞ የአድማጮች መድረክ ፕሮግራማችን ወደ እናንተ የሚደርስበት ሰዓት ላይ እንገኛለን። ለዛሬ የመረጥናቸውን ጥያቄዎችን አካተን ይዘናል። አብራችሁን ሆኖ የአድማጮች መድረክ በአድማጮች መድረክ ፕሮግራማችን በተለያዩ ማህበራዊ ድረገጾች በኩል ከወደ አድማጮቻችን የተጠየቁ ጥያቄዎችን ብቃት ባላቸው ዓሊሞች ፈትዋ እንዲሰጥባቸው በማድረግ መልሰን ወደ አድማጮች የምናደርስበት ልዩ ፕሮግራም ነው። የአድማጮች መድረክ ወደ መጀመሪያው ጥያቄ አለፈን እንዲህ ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአበሻ ሬዲዮ አዘጋጆችና ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ጊዜያችሁን ለኛ ሰጣችሁ ለምትሰጡን ትምህርት ሁሉ ጀዛኩሙላሁ ኸይራን ፊዱንያ ወልአኺራ። በመቀጠል ወደ ጥያቄ ልግባ። አንደኛ፣ አረብ ሀገር ስሰራ ሰሪዎቼ ሞባይል ገዙልኝ። ከዛ ሰሪ እናቷ ቤት ነበርና የምትኖረው፣ እኔም ከሷ ጋር እዛ ብሪያት ኖራለሁ። ነገር ግን የገዙልኝ ሞባይል እናቷ ቀማችኝ። በጣም ኃይለኛ እናት አስቸግረኝ ነበር በጣም። ከዛ የሷ ሰራተኞች ሁለት ነበሩ እና አንዲት ኖኪያ ሞባይል ሰጠችኝ። ከዛ በጣም ስቃዩ ሲበዛብን እኔና አንዲቱ ከቤት ወጣን። ስወጣ ግን ያችን ኖኪያ ስልክ ይዣት ነው የወጣሁት። አሁንም አስቀምጫታለሁ፣ ግን ሐቋ ስለሆነ ያስጠይቀኝ ይሆን? ያስጠይቀኝስ ምን ማድረግ አለብኝ? ማለቴ መመለስ አልችልም፣ ከሷ ቤት ወጥቼ ስለሆነ የምሰራው። ሞባይሉንስ የኔን ስለወሰደችው ያው ልዋጥ ነው ብዬ ልጠቀምበት? የኔን ሞባይል ትልቅም ቢሆን አሰሪዎች ናቸው በስጦታ መልክ ይገዙልኝ፣ ምን ላድርግ? ሁለተኛ ጥያቄ፣ ብዙ የሙጅሲማ ጓደኞች አሉኝ፣ ማለቴ በስራ የማገኛቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ ይሉኛል። በስራም ሳገኛቸው በስልክም ሲያወሩኝ ምን ብዬ ልመልስላቸው? ሙሽቢያ መሆናቸውን ግን አውቃለሁ። ሶስተኛ ጥያቄ፣ በጣም ቅርብ ዘመዴ የሙጀሲማዎች ተከታይ ናት። እኔ ያቅሜን በመክራት ትስቅብኛለች፣ ታፌዝብኛለች። ብትፈልጊ ኡስታዞቼን ላስተዋውቅሽ አለችኝ። እኔስ እንኳን ያንችን ኡስታዞች የማደምጥበት ጊዜ የለኝም አልኳትና ከዛም ወደ ስራችን ቀጠልን። ብነግራት እንዲህ ያለችን ጊዜ ከስልክ ያጠፋዋት። ከዛ መልሳ ሰላም አለይኩም ትለኛለች። ሰላም ነው ብዬ ዝም እላታለሁ። ለምን ሰላም ነው ትይኛለሽ? ወአለይኩም ሰላም አትይኝም እንዴ ትለኛለች። ይህንን በማድረጌ ዝምድናን ቆረጥኩ ማለት ነውን? አራተኛ፣ የአስር ሰላት ሱና አለው ወይስ የለውም? ማለቴ አስር ሱና ስሰግድ የለውም ለምን ትሰግጃለሽ የሚሉኝ ስላሉ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ረጅም ሀያት ከሙሉ አፊያ ጋር ለዶክተር ሼክ አቡበከር ሱለይማን ባሉበት አላሁ ተዓላ ይጠብቅልን። وعليكم السلام ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله. عند سو يا سو حق أنك وسلمنا من اللسو يهمي كبدوك هنا يا سو حق أل هنا النقر بيوسلمنا من اللس يهمي كبدوك هنا ما لتم كما اللس راسو أدد عليه يهمي وردك هنا سو وشو بما وقت ملكو ودا حق أشو اندي قبا من اللسي شلت ማለትም እሱ ራሱ ሄዶ ባይመለስም ሌላ ሰውን በመላክ ወይም ደግሞ እቃዎቻቸው መሐከል በማስቀመጥ ወደ ሰዎቹ ንብረት መግባቱን ማረጋገጥ ይችላል። ለምን እኔ ከመለስኩ እንደገና ራሴን አደጋ ላይ አጋልጣለሁ፣ በአካል ሄጄ ከመለስኩኝ አደጋ ላይ አጋልጣለሁ የሚል ስጋትና ፍራቻ ካለው ያን ነገር ወስዶ እነሱ ጋር ማስቀመጥ ይችላል። ጥያቄው የሴትዮዋ የስልኩን የወሰደችዋ ሴት ሞባይል ከሆነ ተቀብየው የሰጡሽ እነዛ ሰዎች ከመሰረቱ እነሱም በስርቆት መልኩ አብተው ሰጥተውሽ ከሆነ አይቻልም ያን ነገር መቀበል። ለምን ሐቃቸው አይደለም፣ ያን ሐቃቸው መሰፋ አይችልም። አዎ በሸሪዓችን አንድ ሰው ለምሳሌ ገንዘብ ቢወሰድበትና ያንን ሰውዬ ገንዘብ መልስልኝ ብሎ መመለስ ፍቃደኛ ካልሆነ ያንን የሚመስል ገንዘብ ካገኘ የዚያን ሰው ሐቁን ስለወሰደበት ሊወስድ ይችላል። ነገር ግን ይሄኛው ግን ጥያቄው ላይ የተጠቀሰው አካሄድ ግን እነዛ ሰዎች ናቸው ስልኩን የሰጡሽ፣ እነሱ ሐቅ የላቸውም ስልኩን የመስጠት፣ የእነሱ ንብረት አይደለም፣
የሰውን ንብረት አሳልፈው ይሰጡ እነሱም ወንጀለኛ ይሆናሉ። አንቺው ደግሞ ማስቀረትሽ አይፈቀድልሽም። ስለዚህ በየትኛውም መልኩ ይሆን ለነዚያ ሁለት ለሚሰሩ ሰዎች ሰጥተሻቸው ስልኩን ማስመለስ፣ አለዚያም በሆነ መልኩ አንቺን አደጋ ላይ በማይጥል መልኩ ገንዘቧን መመለስ ነው። ያንቺን حق በመጠይቅበት መልኩ መጠየቅ ትችያለሽ። አውፍራለሁ ካልሽም አውፍት ያለሽ ማለት ነው። ሙጅሲማ የሆኑ ሰዎች አሰላሙ አለይኩም ቢሉ ተጅሲም እንዳላቸው يعني ሙሽቢሃዎች መሆናቸውን አላህን በአካል የሚገልጹና አላህን በፍጡር የሚያመሳስሉ ሰዎች መሆናቸውን ካወቀን ሰላምታን መመለስ የለብንም። ለምን ሰላምታን ከመለስንላቸው ራሳቸው ሙስሊም አድርገው ሁላ ሊያዩ ይችላሉና ይህ ስህተት ነው። ስለዚህ በሸሪዓም አይፈቀድም። ሰላምታ አሰላሙ አለይኩም ቢሉ ወአለይኩም ሰላም አንላቸው። ለምን? እነዚያ ሰዎች አላሁ ተዓላ እንደ ሰው አድርገው የሚስሉ ናቸው። አላሁ ተዓላ ሰውን አይመስልም፣ ፍጡርን አንዱንም አይመስልም። በሰው መልኩ ከሳሉት አላወቁትም። አላህን ማያውቅ ሰው ደግሞ ሙስሊም አይደለምና አሰላሙ አለይኩም ቢል ራሱን ሙስሊም አድርጎ እንዲያይ ወአለይኩም ሰላም ማለት የለብንም። እቺ በዝምድና የምትገናኛት ሴትም እንደዚሁ አሰላሙ አለይኩም ስትል ሙጀሲማ መሆኗን ስላወቅሽ አቂዳዋ መበላሸቷን ካወቅሽ ወአለይኩም ሰላም አትያትም። ይህንን በማድረግሽ ምክንያት ዝምድና መቁረጥ አይባልም። ከመሰረቱ የዝምድና حق ያለው ሰው ሙስሊም ነው። አቂዳው የተበላሸ ሰው ከሆነ ግን የዝምድናውን حق አፍርሶታል። የዝምድና حق የሚባል አይኖረውም። የዝምድና حق የሚኖረው ሙስሊም ከሆነ ነው። እናትን በተመለከተ ካፊራ ከሆነች አላሁ ስብሓነሁ ወተዓላ ባዘዘን መልኩ በጥሩ መልኩ ተዓሙል እንድናረግ ወሳሒብሁማ ፊ ዱንያ ማዕሩፈ፣ እናትም አባትም በዱንያ ላይ ካፊሮች እንኳን ቢሆኑ ከእነሱ ጋር በመልካም መልኩ ተንዋኗር ብሎ መልካም እንድንሰራላቸው አዙናል። ከዚያ ውጭ ያሉ ዘመዶች ዝምድናን በኩፍራቸው ራሳቸውን የቆረጡት ማለት ነው። ካፊሮች ከሆኑ የዝምድና ሐቅ የሚባለው ነገር አይኖራቸውም። የዓስር ሶላት ቀብልያ አለው። ምንም እንኳን ሙአከድ አይደለም የጠበቀ ሱና አይደለም ቢባልም፣ ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ከዓስር በፊት አራት ረክዓን የሰገደ ሰው አላሁ ተዓላ ይዘንለት ብለው ዱዓ ያደረጉበት ሐዲስ አለ። ረሒመ አላሁ ምርአን ሰለ ቀብለ ልዓስሪ አርበዓ የሚላለና ሱናነቱ እዛ ውስጥ ይገባል። እንደገና ደግሞ በይነ ኩል አዛነይን ሶላህ የሚል ሐዲስ አለ። በአዛንና በኢቃማ መካከል ሱና አለ፣ በአዛንና በኢቃማ መካከል ሱና አለ ብለው ነቢዩ ስለተናገሩ በዓስር አዛንና በኢቃማው መካከልም ሱና መስገድ የፈለገ ሰው መስገድ ይችላል። ነገር ግን ሙአከድ የሆነ ሱና አይደለም። ከዓስር በኋላ ግን ሱና የለም። ከዓስር በኋላ ባዕድያ ምን ለው ሱና ግን የለም። ተከታዩ ጥያቄ ደግሞ እንዲህ ይላል። አሰላሙ አለይኩም እንዴት ናችሁ? ጥያቄ ነበረኝ። አንደኛ በዒድ አልፊጥር ጊዜ ጧት ገንፎ መብላት በሸሪዓ እንዴት ይታያል? ሁለተኛ ረመዳን ላይ ሐይድ የሆነች ሴት ረመዳን ካለቀ በኋላ መጀመሪያ መጾም ያለባት ስድስቱን ነው ወይስ ቀባውን? ባረከላሁ ፊኩም። በዒድ አልፊጥር ጊዜ ጧቱኑ ገንፎ መብላት የሐበሻ ሰዎች ልምድ ነው እንጂ በሱናነት የሚታይ አይደለም። ወይም ደግሞ ሙባህ ነው፣ የተፈቀደ ነገር ነው። ገንፎም ይብላ ሌላም ነገር ይብላ፣ ሙስተሐብ የሚባለው በጥቅል ነው። በጥቅል ወደ ዒድ ሰላት ከመሄዱ በፊት ምግብን መብላቱ የተወደደ ነው፣ በቴምርም ቢሆን ማለት ነው። ይሄ በዒድ አልፊጥር ጊዜ ነው። በዒድ አልአድሓ ጊዜ ግን የተሻለው ወደ ዒድ ሰላት ከመሄዱ በፊት አለመብላቱ ነው። በዒድ አልፊጥር ጊዜ ግን በልቶ መሄዱ ሙስተሐብ ነው። ነገር ግን ገንፎ ወይም ሌላ ነገር መሆኑ ይሄ ከሙባህ ውስጥ የሚጠቃለል ነው። ገንፎ መብላት ይቻላል፣ ሌላም መብላት ይቻላል። ረመዳን ላይ በሐይድ ምክንያት የተወሰኑ ቀናቶችን ያልጾመች ሴት ከዚያ ሸዋልን መጾም ከፈለገች ቀባውን ታስቀድም ወይስ ደግሞ ሸዋልን የሚለው የተሻለው ቀባዋን ጨርሳ ከዚያ በኋላ ሸዋልን መጾሟ ነው። ነገር ግን ሸዋል ሳይወጣብኝ ስድስቱን ልጾም ብላ ሱናውን ብታስቀድምም በሐይድ ምክንያት ያለፋት ጾም ስለሆነ ይቻላል ብለዋል ዑለማዎች።
تكتلنا مترشطية كنت هلالة. السلام عليكم ورحمة الله وبركاته. انديت ناتشو يا بشارة ديو هزقادوش بمولو الله يتأبقاتشو شيخاتشن شيخ أبو بكر سليمان بارك الله فيكم الله خير جزاتشون يكفلاتشو تياكينا برينيسو تيانس كامباني سلم بالو نبر ايه كامباني يمي عمرتو مرت مدانيتنا يمي عمرتو مكانت رانقرن انام بزوسوشي ان مرت بمتقن بات اناتشو له تلك لو دايتوال نقرقن هي كامباني ميامر التومر توتشن عندان دساوت حالال عدل لهم ملالو لمهونو بنيابة مسلموش بكولي هي مرت حالال مهونو تدرسو بطال لذن اندي تستا ايال مسراب سيتشال اللوي ان شاء الله تياك اين دمين ملس اللي انت اسفاد رقالو بارك الله فيكم والسلام عليكم يا تيانس مرتوش وين مداني توش مسال سلوت النزي نقروش حرام نقر على الباتشو بلو يالسو نقدي ما سرجعون ما تقسني على البت من دنو هي حرام يتبالو نقر ياسا ما سقيت أمرو بتالوي ويس دمو يبكتو نقر وشن يكتو بتالوي يبكت ويم يموتو انسات حلال سايدرقو يموتو انسات عكالات ويم دمو كان نفسهم يوسدو نتر نقر وش علو بات ويميلون نقر በማስረጃ ካረጋገጠ ያ ነገር ምርቱ ክልክል ነው ይባላል አለዚያ ግን እዚያ ላይ ምንም አይነት حرام ነገር የለበትም የሚለው ነገር ከተደረሰበት ግን ማንኛውንም ምርትኛ سنጠቀም በሐላልነቱ مناውቀው እንደሚፈቀደው ያንን ምርት ገዝተን መጠቀም እንችላለን ስለዚህ ጉዳዩ ያን ነገር ማጣራትና ለማጣራት ነው በእኛ በኩል ያጣራነውና ያደረስንበት ነገር የለም ነገር ግን እንዲህ ነገር አለ የሚል ሰው ካለ ያንን አጥርቶ ማወቅ ይተበቀበታል አዎ አንዳንድ ሸሪካዎች ቲያንስን ሳይሆን ሌሎች ሸሪካዎች በተመለከተ በአውሮፓ ውስጥ የሚገኙ በአሜሪካ አንዳንድ ፋብሪካዎች ምርቶቻቸው ላይ ያሳማ ስጋን እንዲሁ ደግሞ የመሳሰሉትን የሚጨምሩ አሉ ኸምርን የሚጨምሩ አሉ ለምሳሌ አንዳንድ ቸኮላቶች እንኳን ሳይቀሩ ኸምር የሚያስገቡባቸው አሉ እንዲሁም ያሳማ ስጋ የሚቀላቀሉባቸው ወይም የበከቱ ነገሮችን የሚቀላቀሉባቸው አሉ። ያንን አጥርቶ ከዚያ ነገር ራስን ማራቅ ተገቢ ነው። ይሄ ቲያንስ የሚባለው ድርጅት እንዲህ ነገር ያረጋል ተብሎ ከሆነ ያንን ያጣራ አካል ካለ እንግዲህ ታማኝ ነው ታማኝ አይደለም ይለውን አይቶ መውሰድ ይችላል። ከዚያ በኋላ እውነት ክልክል ነገር ገብቶበት ከሆነ ያን ነገር ማራቅ ነው። መስራቱ ሲቻላል ወይ ይለው ይሄ ተምሳፋ ያለ ነጥብ ነው መስራቱ ለምን መልኩ ነው የሚሰራው ጥያቄው ያጠነጠነው እዚያ ላይ حرام ነገር አለ ወይ ወይስ የለም ይለው ነው በአጭር አማርኛ መስራቱ ይቻላል ወይ ይለው የተፈለገበት እንደ አይነት ቢዝነስ መግባት ይቻላል ከሆነ ከዚህ በፊት ተነታኒ እንደተሰጠበት ሸሪዓዊ ሙዓመላ እስከተጠበቀ ድረስ ይቻላል ሸሪዓዊ ሙዓመላ ጋር የሚጋጭ ከሆነ ግን አይቻልም ተብሎ ይደመደማል እንግዲህ የተወደዳችሁ እና የተከበራችሁ ተከታታዮቻችን ለዛሬ ነበርን ጥያቄዎቻችሁ ይሄንን ይመስሉ ነበር ፈቷ የሰጡንን ዶክተር ሼህ አቡበከር ያመሰገንን የዛሬውን ያድማጡን ድረስ መሰናዷችንን በዚሁን ቋጠለን ከቀሪ ፕሮግራሞቻችን ጋር መልካም ቆይታ ይሁንላችሁ ያ ነብይ ነብይ ከሁሉ ማላኮት ረቢ ያ ነብይ ነብይ ከሁሉ ማላኮት ረቢ ያ ነብይ ያ ነብይ ነብይ ከሁሉ ማላኮት ረቢ ያ ነብይ ያ ነብይ ነብይ ከሁሉ ማላኮት ረቢ ጀመርኩኝ በየቤት ቢስሚላህ በስሙ በጌታ ረቢ ያ ነብይ ያ ነብይ ነብይ ከሁሉ ማላኮት ረቢ ያ ነብይ ያ ነብይ ነብይ ከሁሉ ማላኮት ረቢ ሰላም ከው ድንገት መጣና አስገባኝ ከጫሎች ግቢ ያ ነብይ ያ ነብይ ነብይ ከሁሉ ማላኮት ረቢ ፈልታየም ከቶ እንደ ቻሎቹ ከተቢ ያ ነብይ ያ ነብይ ነብይ ከሁሉ ማላኮት ረቢ ያ ነብይ ያ ነብይ ነብይ ከሁሉ ማላኮት ረቢ ከገባን ዘልቀን ከሐድራ አርሂቦ በሉን የተንቢ ያ ነብይ ያ ነብይ ነብይ ከሁሉ ማላኮት ረቢ ያ ነብይ ያ ነብይ ነብይ ከሁሉ ማላኮት ረቢ
ታሰረው ከሁሉ አልፎ ከቢላው ቁረይሽ አረቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ከእናት አዘኝ ሩህሩህ ለየቲም ለደሃ ሳቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ጸሐፊ ማይደላም ባቢ በሂክማ ሞልቶት ነው ረቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ እንግዳ ቢመጣ ቤቱ ፈገግታው ነበረ ሳቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ የምስኪን የድሃ ጋሻ የቲም ልጆች ሰብሳቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ለዓለሙ ለዛ ንጉሱ ሀሊማ ሆነች አጥቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ሙሀባው ጀምሮ በሷ ነደደ ሀበሻ ግቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ቢመስልም ላየው ለብቻ መላይካ ነበር አጃቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ተጠሩ በእጆቹ ላይ ያደርጎ ነበረ ተስቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ከእጁ ይፈልቃሉ ሃ እንደ ጀረቱ ተንቧቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ አሳየን ቢሉ ሰዎቹ ጨረቃ ሆነች ዋቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ጨረቃ ለክብሩ ብላ ተከፈለችለት ነቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ሰማዩ ምድሩ መቆሙ ለአንቱ ተብሎ ታሳቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ቢመስልም ተግቦ የበላ እሱ ግን ነበር ተራቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ አውልቀው ይሰጡ ነበር ያሉትን አንዲቷን ጋቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ አይነግድም ነበረ ሳት ለወራት ከነቢ ግቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ሆነው ተገኙ ሰዎቹ ጣይፎች እሱን ደብዳቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ መራመድ እስኪያቅታቸው ፈሰሰ ደማቸው ነቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ለወገር ላንቱን መታ ፊዳከ አንቱ ሀቢቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ላጥፋለህ ቢለው መላይካ እሱ ግን አላቸው እምቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ አፉታው በጣም የሰፋ አይደለም ቂምን መዝጋቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ሺህ ዓመት ልሁኖት ባሪያ እግሮትን ልጠብ ሀቢቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ በፍቅር የተማረከ ያደርጋል እምባን አዝናቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ ያ ነቢ ያ ነቢ ነቢ ከሁሉ ማላቆት ረቢ አይርሱኝ አይበሉኝ ችላ
إلا أنت حبيب المحبوبين. يا نبي يا نبي نبيك كله ما لا قدر بي. يا نبي يا نبي نبيك كله ما لا قدر بي. بودس بتوت ما تاهون ونولرس تجبي. يا نبي يا نبي نبيك كله ما لا قدر بي. يا نبي يا نبي نبيك كله ما لا قدر بي. ክብራትና ክብራን በዝግጅቶቻችን ብዙ ቁም ነገሮችን እየቀሰማችሁ እንደሆነ ተስፋ እናደርጋለን። እንዲህ እንዲያያልንም ፕሮግራማችንን ወደ ማገባደሩ ደርሰናል። መቀጠሉን እናንተ የምናደርሰው የመጨረሻው መሰናዷችንን ይሆናል። እንደምታስተውሱትም ከሁለት ሳምንት በፊት የተጀመረ አዲስ ተረካ መኖሩ ይታወቃል። ባለፈው ሳምንት በኮኔክሽን ምክንያት ለእናንተ ሳናደርሰው ቆይተን ነበር። አሁን ግን ተከታዩን ክፍል ይዘንላችሁ ቀርበናል። ታሪኩን ለማስተዋወስ ያህል ታሪኩ በነብዩ ሙሳ ጊዜ ስለነበረው ወጣት የሚያጠነጥን ይሆናል። አዘጋጅና ተራኪ ኡስታዝ ማይዳ ከምርጥ ትውልዶች አምባ አሁን ይጀምራል። ከምርጥ ትውልዶች አምባ በዚህ መሰናዷችን በተለያዩ የታሪክ አምዶች አርአያ የሆኑና አፍረካቂ አሳራችንን አጥተን ያለፉ ምርጥና ታላላቅ እስላም ፍርቶችን ገድል የምንዘክርበት ልዩ ፕሮግራም ከምርጥ ትውልዶች አምባ። ወጣቱ ልጅ የነብዩላህ ሙሳ አለይሂ ሰላም አስተምህሮት የሆነውን ተውራትን እየተማረና እምነቱን በነብዩላህ ሙሳ አለይሂ ሰላም ላይ በወረደው ተውራት የጸና ሆኖ በአላህ ላይ ያለው የቂን እየጨመረ ሳለ ከእለታት አንድ ቀን መንገድ ላይ በመጓዝ ሳለ አላህ ሱብሃነሁ ወተዓላ እውነታውን የበለጠ በተአምር ግልጽ ሊያደርግለት ፈለገና በመንገዱ ላይ ግዙፍ አውሬ ሰዎችን አላሳልፍም ብሎ አጋጠመው። በዚህ ጊዜ ልቡ ሳይጠራጠር ጌታዬ ሆይ ከአንተ ዘንድ የትኛው የላቀ ደረጃ እንዳለው የምለየው ዛሬ ነው። የሽማግሌው አስተምህሮት ከጠንቋዩ አስተምህሮት የተወደደ ከሆነ ሰዎች ማለፍ ይችሉ ዘንድ ይህን አውሬ ግደለው በማለት ምስተጠራው ስቶ ወደ አስፈርዱና ግዙፍ አውሬ ወረወራት። በዚህ ሰዓት ምንም የማይሳነው ጌታ አላሁ ጀለ ጀላልሁ እንኳን ሰበብ ሆናና በባዶ ማስቀረት የሚያስችል ጌታ ነውና አላፊ መንገደኞችን አላሳልፍም ያለውን አውሬ አስደማሚ የሆነ ክስተትን እንዲፈጠር በማድረግ ለሰዎች ግርምታ ፈጠረ። ሰዎች እንዳያልፉ መንገድን በመዝጋት ማን አለብኝ ያለ ግዙፍ አውሬ በዛይ ትንሽ ጠጠር ህይወቱን አጣ። አላሁ ጀለ ጀላልሁ እውነቱን በዚህ ክስተት ለልጁ ግልጽ በማድረግ የልቡን የቂን ታዘመረለት። ወጣቱ ልጅ እናስገራሚ ክስተት አላህ ሱብሃነሁ ወተዓላ ካሳየው በኋላ ለዲን አስተማሪው ያየውን ተአምር ሊያካፍላቸው ጉዞውን ወደርሳቸው አቀና። ከሳቸው እንደደረሰ የተከሰተውን ነገር በሙሉ በዝርዝር አጫወታቸው። እኛ በእድሜ የገፉ ሽማግሌ ማለቀስና እጥር ልብን ያለችን ምክር እንዲህ ሲሉ በመተናነስ ለገሱት። ልጅ ሆይ እውነት በደረጃ በልጠኛል፣ ደረጃህን ከፍሏል። ከአሁን በኋላ እኔ አላስፈልግህም፣ ነገር ግን ወደፊት ፈተና ይበዛብሃልና ይህን ትምህርት ማነው ያስተማረህ ከተባልክ አደራ ወደን እንዳታመላክታቸው በማለት እኛ ምርቱ የአላህ ባሪያ ነገሩት። ልጁም የሽማግሌውን ምክር በልቡ አስቀምጦ ሌት ከቀን ጌታውን ይገዛ ጀመር። የዚህ ልጅ ኸበር እየዋለ እያደረ ሲመጣ በሰዎች ዘንድ ተሰማ። ከእለታት አንድ ቀን አይኑን የታመመ ሰው ወደ እርሱ በመምጣት እባክህን አይኔ ማየት አልችል ብሎ ተቸግሮ ያለሁኝ አይኔን እንዲበራ አድርግልኝ በማለት ተማጸነው። ወጣቱ ልጅም የማዳን ችሎታ እኔ የለኝም፣ የማዳን ችሎታና ጥበብ ያለው አምሳያ የሌለው ፈጣሪ አንድ አላሁ ስብሓንሁ ወተዓላ ብቻ ነው። አይንህ እንዲበራ ከፈለግ እስልምናን ተቀበል፣ ከዚያም እኔ ሰበብ በመሆን ዱዓ አደርግልሃለሁ ኢንሻአላህ አላህ ያሽርሃል አለው። አይኑ ማየት የተሳነው ሰውዬም ሳያወላውል አላህ ሽቶለት እስልምናን ወዳው ተቀበለ። ወጣቱ ልጅም ወደ እስልምና ስለገባው ሰውዬ ልቡ እየተደሰተ የዱዓ ቂብላ ወደ ሆነች ሰማይ ሰዎችን በመዘርጋት አላህ የአይኑን ብርሃን እንዲመልስለት ዱዓ አደረገለት። ምንም የማይሳነው ጌታ አላሁ ጀለ ጀላልሁም በቅጽበት የሰውየውን የአይን ብርሃን መለሰለት። ሱብሓነላህ። የዚህ ልጅ ፈተና ሊጀምር የቀረበ ይመስላል። ዝናው በሀገሪቱ ላይ ተንሰራፋ። ስለ እርሱ ማውራት ተጀመረ። ቀናቶች ቀናቶችን እየዘለሉ ሲያልፉ የዛ የጠንቋይና
ሰጠኝ መንግስት አማካሪ የአይኑን ብርሃን ተነጠቀ። አይኑ ማየት ላልቻለ መፍትሄ ፍለጋ ያልገባበትና ያረገጠበት ቦታ የለም። ሆኖም ግን ምንም መፍትሄ ሊያገኝ አልቻለም። ሰዎች መቸገሩን ሲመለከቱ ወደ ወጣቱ ልጅ እንዲሄድና እርሱን እንዲያማክረው ጥቆማ ሰጡት። የጠንቋዩ አማካሪም ሳያወላውል ወደ ወጣቱ ልጅ መጣና የአይኑን ብርሃን እንዴት ተነጠቀና እርሱ እንዳድነው ተማጸነው። ወጣቱ ልጅም መፍትሄው በእኔ ስራ አይደለም፣ የምትድነው ፍጡራንን የማይመስለውን ከመመሳሰልና ከአካል የጠራውን ጌታ አላሁ ስብሓንሁ ወተዓላ ናውቀህ በእርሱ ካመንክ ነው። ከዚያም እኔ አይንህን እንዲመልስልህ ዱዓ አደርግልሃለሁ በማለት ነገረው። حبيبي يا رسول الله حبيبي يا رسول الله حبيبي يا رسول الله احمد يا زنف الله حبيبي يا رسول الله حبيبي يا رسول الله حبيبي يا رسول الله احمد يا زنف الله حبيبي يا رسول الله حبيبي يا رسول الله حبيبي يا رسول الله احمد يا زنف الله حبيبي يا رسول الله حبيبي يا رسول الله حبيبي يا رسول الله ክቡራትና ክቡራን አድማጮቻችን ሳናውቀው ከአንድ ሰዓት በላይ አብረናችሁ ቆየን። አሁን ደግሞ ልንለያችሁ ከሰዓት ወደ ደቂቃ ተሸጋግረናል። ስለ ፕሮግራማችን ያላችሁን ሀሳብና አስተያየት እንዲሁም ጥያቄ በተለመደው አድራሻችን በኩል ልታደርሱን ትችላላችሁ። ፕሮግራሙን አዘጋጅተን በመምራት አብረናችሁ የቆየነው እኔ ወንድማችሁ መሐመድ አረብ አብዱራህማንና በዚህ ዓመት ተመራቂ ከሆኑት መላው ኢትዮጵያውያን መካከል አንዷ የሆነችው ኡስታዝ ማኢድ አህመድ ጋር በጋራ በመሆን ነበር። በቴክኒኩም ኡስታዝ ኢብኑ ሐበሺ አብሮን ነበር። በዚሁ አጋጣሚ የዓመታት ልፋታችሁ ፍሬ አፍርቶ በዛሬዋ ቀን ለመመረቅ ለበቃችሁ ባልደረባዬን ኡስታዝ ማኢድን ጨምሮ መላው የሀገራችን ተመራቂ ተማሪዎች በዝግጅት ክፍላችን ስም እንኳን ደስ አላችሁ፣ እንኳን ለዚህ ቀን አበቃችሁ ለማለት እንወዳለን። በቀጣይ ለክፍል 154ኛ ዝግጅታችን እስከምንገናኝ መልካሙን ሁሉ እየተመኘን ሳምንቱ የደስታና የስራ ሳምንት ይሁንላችሁ እያልን እንሰናብታችኋለን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። حبيبي يا رسول الله حبيبي يا رسول الله حبيبي يا رسول الله عمرين يا زنف الله نطلعشو برك ميفتن انت مبرك يا يهبت يمي درت أسيروت قادير الله عمرين يا زنف الله حبيبي يا رسول الله حبيبي يا رسول الله حبيبي يا رسول الله عمرين يا زنف الله كبرت انت وردو انت لاتشو واحدو سبسب واستزلوا انبيوتهم بملا عمرين يا زنف الله حبيبي يا رسول الله حبيبي يا رسول الله حبيبي يا رسول الله عمرين يا زنف الله إسرع عند جرسوا كفلسطين تنسوا وجس ما يدرسوا شتو تسوا يا مولا عمرين يا زنف الله حبيبي يا رسول الله حبيبي يا رسول الله حبيبي يا رسول الله عمرين يا بيهدوك سمعي سلال لي دل قيسه عجائب نقرتين لأسا يتشو بملا عمرين يا زنف الله حبيبي يا رسول الله حبيبي يا رسول الله حبيبي يا رسول الله عمرين يا زنف الله إدرة المنتهن أيو ينابلين منهم يما يوسفات كفترتات بملا عمرين يا زنف الله حبيبي يا رسول الله حبيبي يا رسول الله حبيبي يا رسول الله عمرين يا زنف الله أرتو قدبلو جيساي يا جليلو أسايا لرسولو ورالعينو جنه الله عمرين يا زنف الله حبيبي يا رسول الله حبيبي يا رسول الله حبيبي يا رسول الله عمرين يا زنف الله دقمو أيو جيسان موجود بلا مكان بجيسا بفكالو نو نبي بإذن الله عمرين يا زنف الله حبيبي يا رسول الله حبيبي يا رسول الله حبيبي يا رسول الله عمرين يا زنف الله
ያለ ደግሞም ቤተ ልማሙር አዩ ነቢ ሙክታር ሲሰግድ ሲዘክር ሰባ ሺ መላይኩላ አመርኛ ነፋላ ሀቢቢ ረሱላላ ሀቢቢ ረሱላላ ሀቢቢ ረሱላላ አመርኛ ነፋላ ዘይን ያገኙ ሙሳን ነገሩ የታዘዙትን የእኛ ሙሳ እንዲህ አሉ አይችሉትም ዋኋላ አመርኛ ነፋላ ሀቢቢ ረሱላላ ሀቢቢ ረሱላላ ሀቢቢ ረሱላላ አመርኛ ነፋላ ዘይኔም ተመላለሱ ለሙሳ እያደረሱ ሙሳዬም አልተስማሙ ሲመላለስ ያን ሁላ አመርኛ ነፋላ ሀቢቢ ረሱላላ ሀቢቢ ረሱላላ ሀቢቢ ረሱላላ አመርኛ ነፋላ ተመልሰው ሄዱ ነቢ ሊያስቀንሱ ፈረቢ ጌታም ቀነሰላቸው አርባ አምስቱንም ሁላ አመርኛ ነፋላ ሀቢቢ ረሱላላ ሀቢቢ ረሱላላ ሀቢቢ ረሱላላ አመርኛ ነፋላ እየተቀናነሰ ከአምሳ አምስት ደረሰ ተመለስ አሏቸው አሁንም እንደገና አመርኛ ነፋላ ሀቢቢ ረሱላላ ሀቢቢ ረሱላላ ሀቢቢ ረሱላላ አመርኛ ነፋላ ኧረ ሸፈረኛሉ መመለስ ከዚያ ሁሉ መጠየቅ ጀሊሉን አፈሩ ረሱሉላ አመርኛ ነፋላ ሀቢቢ ረሱላላ ሀቢቢ ረሱላላ ሀቢቢ ረሱላላ አመርኛ ነፋላ የዋሉልን ውለታ ሙሳዬ የኛ አይነታ ሆነን ትልቅ እርዳታ ሽኩርና ግላላ አመርኛ ነፋላ ሀቢቢ ረሱላላ ሀቢቢ ረሱላላ ሀቢቢ ረሱላላ አመርኛ ነፋላ ወላሂ ወደድኳቸው ሙሳዬን በስራቸው የዋሉልን ውለታ እስኪያስብ ወደ ኋላ አመርኛ ነፋላ ሀቢቢ ረሱላላ ሀቢቢ ረሱላላ ሀቢቢ ረሱላላ አመርኛ ነፋላ ይህን ሁሉ ታምር ሲያዩ ከጅብሪል ጋራ ደግሞም በአንድ ቀለይል አሳያቸው ያን ሁላ አመርኛ ነፋላ ሀቢቢ ረሱላላ ሀቢቢ ረሱላላ ሀቢቢ ረሱላላ አመርኛ ነፋላ ነቢ ለህዝቦቻቸው ያን ሁሉ ሲነግሯቸው ህዝቦች መቻመሏቸው መሰለ ለይስሙላ አመርኛ ነፋላ ሀቢቢ ረሱላላ ሀቢቢ ረሱላላ ሀቢቢ ረሱላላ አመርኛ ነፋላ መከሩ አስተማሩ ሶሃቦች ተቀበሉ በጀማ ሰገዱ ገራላቸው መንገዱ አመርኛ ነፋላ ሀቢቢ ረሱላላ ሀቢቢ ረሱላላ ሀቢቢ ረሱላላ አመርኛ ነፋላ አልሐምዱሊላህ ተደን ቀናውን መንገድ ሰጠን ሰላትን እየሰገድ ሁነናል ያንተው ባሪያ አመርኛ ነፋላ ሀቢቢ ረሱላላ ሀቢቢ ረሱላላ ሀቢቢ ረሱላላ አመርኛ ነፋላ ሀቢቢ ረሱላላ ሀቢቢ ረሱላላ ሀቢቢ ረሱላላ አመርኛ ነፋላ ሀቢቢ ረሱላላ ሀቢቢ ረሱላላ ሀቢቢ ያ ረሱላላ አመርኛ ነፋላ ሀቢቢ ያ ረሱላላ